ጤና ይስጥልን የዛሬ ረቡዕ ሰኔ 24 2012 ዓ.ም የአሁን ዜና እናሰማችኋለን። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ሊቀመንበር እስክንድር ነጋ ዛሬ ምሽቱን በታጣቂዎች ወደ እስር ቤት ተወስዷል። ከቤተሰቡ ባገኘነው መረጃ እስክንድር አዲስ አበባ ፖሊስ ምርመራ ይገኛል ከመባል ውጪ ያለበትን በትክክል ለማረጋገጥ አልተቻለም። ፈረንሳይ ለጋሲዮን አካባቢ አለመረጋጋት እንደነበረም ለማወቅ ችለናል። በፈረንሳይ አካባቢ ያለመረጋጋቱ ምክንያት የአካባቢው ነዋሪዎች ቄሮይ በሚል ከፍተኛ ውጥረት ውስጥ ሆነው እንደዋሉም ለማወቅ ተችሏል። በተያያዘ ዜና ላፍቶ አካባቢና ሃና ማርያም ተብሎ በሚጠራው ሰፈር ራሳቸውን ቄሮ ብለው የሚጠሩ ወጣቶች ረብሻ ለመፍጠር ሙከራ አድርገው እንደነበር ለመረዳት ችለናል። ነገር ግን የአካባቢው ወጣቶችና ነዋሪዎች በህብረት ባደረጉት መከላከል እንዳባረሯቸውና ከአካባቢው ሮጠው እንዲያመልጡ ማድረጋቸውን ከታማኝ ምንጮቻችን ያገኘነው መረጃ ያስረዳል። እንዲሁም በትላንትናው ዕለት ከፍተኛ ቀውስ ውስጥ የነበሩት አርሲ፣ ነገሌና ሻሸመኔ ከተሞችም ከትላንት ጀምሮ በደረሰ ጥቃት ከአራት ሰዎች በላይ መሞታቸው የታወቀ ሲሆን በርካታ ህንጻዎች በእሳት ተቃጥለው መውደማቸውን ለማረጋገጥ ችለናል። የአይን ምስክሮች ለኢትዮጵያ ነገ እንደገለጹት ሻሸመኔ ዋና ዋና መንገድ ላይ የሚገኙ ህንጻዎች ሙሉ በሙሉ ነደዋል። እጅግ ዘግይቶ የደረሰው የክልልና የፌዴራል ፖሊስ ኃይልም በዛሬው ዕለት ከተሞቹን መቆጣጠሩንና የማረጋጋት ስራ እየሰራ መሆኑንም ለመረዳት ችለናል። በአርሲ ነገሌና በሻሸመኔ የተፈጸመው አስከፊ ጭፍጨፋና ውድመትን በሚመለከት የአይን ምስክሮች ለኢትዮጵያ ነገ እንዲህ ሲሉ ምስክርነታቸውን ሰጥተዋል። የምስክሮቹ ድምጽ ለደህንነት ሲባል ተቀይሯል። እጅግ በፊት ያሉ ሻሸመኔ ከተማ ላይ ያሉ ህንፃዎች ከፍ ያለው አገሮች የሚባል ህንፃ አለ። እንደገና እንደዚህ ተስፋ አምላክ ህጋዊ ህንፃ እንደዚህ ቆሮ ያልሆኑ ህንፃዎች በሙሉ ቲናንዛ ያልተቃጠለ የለም። ከተማ በቃ ባግዳድ ነው። የአይን ምስክሮቹ እንደሚሉት ከሆነ በአካባቢው የመጡትና ለረብሻውና ለቃጠሎው ከፍተኛ አስተዋጽኦ ያደረጉት በጣም ህጻናት የሆኑና ወጣት ሴቶች የበዙበት ከፍተኛ ቁጥር ያላቸው ወጣቶች በአካባቢው ዘምተው እንደነበርም የአይን ምስክሮቹን ገልጸዋል። ሁለተኛውና ሶስተኛው ምስክር ደግሞ ያዩትን እንዲህ ሲሉ መሰክራሉ። በምን አርግት ነው ያለ ካፍንክም ካለ ግን ያው ምንም ያው ከተማ አካባቢ ነው ከገጠሩ የሚመጣው ማህበረሰብ ነው። ያው ከባድ ነው። ከልፍ ከቀል ሚቀሩ ነው ብለናርጉ ወጣቶች ናቸው ብዛት ወጣት እንዳለ ከልጆች ወጣት ሴቶች ናቸው። በጣም ወጣትና ልጆች በጣም እንዲያዘለቀ በቀጠና ሴት ነጠና ሆን እድሜያቸው እንደው ከሀያ በታች ነው። ብዙዎች ማስላለ ከሀያ በታች ናቸው። ያው ጦር አለ፣ ቆንጀራ አለ፣ ምናምን ከቤት ያልቀ ነው። በዛም ያልቀያዘ ነበር የለ ከልጆ ከጀራው ሚኑ። የምስክሮቹ ድምፅ ለደህንነት ሲባል ተቀይሯል። ሻሸመኔ በጣም ብዙ ቦታ ነው የተቃጠለው። በየሰፈሩ ሁሉ ብዙ ቤቱ ተቃጥለዋል። ብዙ ቤቱ ተቃጥለዋል፣ ድርጅቶች ተቃጥለዋል። አክሽን እዚህ ሌላ አሁን የቀብር ስነ ስርዓት አለ። ወደ አራት ሰዎች ተገለዋል። ተገለውም ምራባቸውን ወደ ታች ተዘብቀው ነው የተሰቀለው። አለኝ አሁን የቀብር ስነ ስርዓት አለ። እዛው ከተማ ውስጥ እያያችሁ ማለት ነው ይህ ነገር የተከሰተው? አዎ፣ ሰውዬው ቤቱ ሊያቃጥሉ ሲል ሞቶ ሲል አወጡት። አንደኛውም ተው ሲል እሱን ገደሉት። ሶስተኛ ደግሞ ሬሳ መንገድ ላይ ሲቆጥጡ ጠፉ አላቸው። ከሙ ምናምን ሲል ያው ፍቅን ያረገው የሚባል ልጅ እሱንም ከኋላ መጡት። እሱ አሁን ተቀብሏል። ሶስቱ ቤተሰብ ወደ አንዱ ወደ ሀረር ነው፣ አንዱ ጎጃም ነው፣ አንዱ ወደ ጎንደር ነው ይላሉ ተብሎ የተጠበቀ ነበር። መንገድ ፊክ ስለሆነ እዚሁ እንዲቀበሉ ወስናል። በአርሲ ነገሌና በሻሸመኔ አካባቢ ነዋሪ የሆኑ የአይን ምስክሮች የሰጡንን ቃለ ምልልስ በኢትዮጵያ ነገ ዩቲዩብ ቻናል ያገኙታል። የዛሬ ሰኔ 24 2012 ዓ.ም የኢትዮጵያ ነገ የአሁን ዜናዎች እነኚህ ነበሩ። ጤና ይስጥልን። www.ethiopianaga.com ይጎብኙ። ኢትዮጵያ ነገ ዩቲዩብ ቻናላችንን ሰብስክራይብ በማድረጎ እጅግ እናመሰግናለን።